ባለፈው ፍቅረኛዬን እንደማሳያችሁ ቃል ገብቼላችሁ ነበር ዛሬ ፍቅረኛዬን ላሳያችሁ መጥቻለሁኝ አንድ ታሪክ ግን ላጫውታችሁ ጨረሻ ላይ በደንብ ታውታላችሁ አንድ ታሪክ ላጫውታችሁ ከሲኦል የተላከ የፍቅር ደብዳቤ ቤተልሔም ሰፈሯ ስትደርስ ከምሽቱ 3 ሰዓት ሆኖ ነበር እጅግ ከምትወዳት ጓደኛዋ ከማኪ ጋር ነበር ያመሹት ለሁለት የበሉ ትልቅ ፒዛ በጣም አጥግቧ ስለነበር ቤቷ የቀረበላትን እራት ይቅርብኝ ብላ ለምሽት የምትመርጠውን ሻይ ጠጥታ በቀጥታ ወደ መኝታ ቤቷ ገባች እንደ ልማዷ አጭር ጸሎት አድርሳ ፒጃማዋን ለብሳ ለእንቅልፍ ራሷን አመቻቸች የቤቲ እንቅልፍ ሁሉ ጊዜ ጣፋጭ ነው ጸጉሯ ትራስ ከነካ እርሷ አይለችም ወደ ሌላ ዓለም ትሄዳለች ደግሞ ህልሞች ታልማለች ለዛውም የሰበንዲ ህልሞች በህልም የምትቀበላቸው መልእክቶች መሬት ላይ ጠብ አይሉም ሁሉም ሲፈጸሙ አይታለች ዛሬ ህልም አይቼ ብላ ከጀመረች ሁሉም ሰው በጉጉት ነው የሚሰማት በዚህ ሌሊት ያየችው ህልም ግን እጅግ የተለየ ነው አንድ ሰው ደብዳቤ ይዞላት ይመጣል በህልሟ ደብዳቤው የተጻፈው ከታች ከሲኦል ሲሆን የጻፈችላት ደግሞ አብራት ያመሸችው ባልንጀራዋ ማኪናት ደብዳቤው እንዲህ ይነበባል ውድ ጓደኛዬ ቤቲዬ በድንገት ሳላስበው ዛሬ ሌሊት ወደማላውቀው ስፍራ መጣው ሲኦል ነው ብለው ነግረውኛል የምጽፍልሽ ከዛ ነው በጣም የሚያስፈራ የሚያስጨንቅ ቦታ ነው በቅጽበት ከመንገድ ወደዚህ ሲያመጡኝ ለምን ብዬ ጠይቄያለሁ የሰጡኝንም መልስ ከጠላት አላመለጥሽም የጉብኝትሽን ወራት አላወቅሽም የተከፈለልሽን አልተረዳሽም የሚል ነው አንቺ ግን ታውቂ ነበር አይደል ተረርተሽም ነበር አይደል ግን ለምን አልነገርሽኝም ቤትዬ እንዳንቺ የሚቀርበኝ ጓደኛ ኖሮኝ አያውቅም ምስጥረኛዬም አንቺ ነበርሽ አንቺ ግን ታውቂ ነበር አይደል ተረርተሽም ነበር አይደል ግን ለምን አልነገርሽኝም ቤትዬ አሁንም በፍቅር ሉቀስሽ ብዬ እንጂ ተጣልቼሽ አይደለም ቤትዬ ብዙ ቀን ሳውና አብረን ገብተናል ጃኮዚ ውስጥ ተዝናንተናል ስለ ብዙ ነገር አውርተናል መካሪዬ ነበርሽ ግን ቤትዬ ልጠይቅሽ ለምን ስለ ክርስቶስ አልነገርሽኝም ጸጉራችንን ጥፍራችንን ስንሰራ ሁሌ አጠገብ ላጠገብ ሆነን ነበር ለብዙ ሰዓታት እናወራ ነበር አንቺ ግን ታውቂ ነበር አይደል የድንግል ማርያምን አማላጅነት የቅዱሳንን አማላጅነት ታውቂ ነበር አይደል እስቲ አሁን እያነበው በፍቅር ልጠይቅሽ ቤትዬ የኔ ቆንጆ ለምን አልነገርሽኝም መሳብርን ስንበላኩ ከ3 እስከ 4 ሰዓታት ይፈጅብን ነበር ስለሄድሽባቸው ከተሞች ስለ ፓሪስ ስለ ለንደን ስለ ኒውዮርክ ስለ ባንኮክ ስታወሪኝ አፌን ከፍቼ ነበር የምሰማሽ ግን ቤትዬ የኔ ጓደኛ የኔ ማር በመስቀል ላይ ስለ ተሰራው ስራ ለምን አልነገርሽኝም አያስፈልጋትም ብለሽ ነው በየጊዜው ከውጪ ስትመጪ ስጦታ ታመጪልኝ ነበር ዛሬ እንኳን ይዤው የነበረው ቦርሳ አንቺ ሰጠሽኝ ነው አንገቴ ላይ የነበረው ማህበል እንዲሁ አንቺ ሰጠሽኝ ነው ለኔ ስጦታ መስጠት ደስታሽ ነበር ግን ቤትዬ እህቴ መጽሐፍ ቅዱስ ለምን አልሰጠሽኝም አልዋሽም መንፈሳዊ ወሬዎች ከሌሎች ጓደኞቻችን ጋር ስታወሩ ሰምቻለሁ ስለ ታዋቂ ሰባኪዎች ስለ ቄሶች ስላገኛችኋቸው በረከቶች ስታወሩ ሰምቼ ያውቃለሁ ግን ለምን ስለ መድኃኒዓለም አልነገራችሁኝም ለምን ከሞት እንደሚያድን ከሲኦል እንደሚታደግ አልነገራችሁኝም ቤትዬ እሺ እል ነበርኩ ብታስረዱኝ እስማማ ነበር ዛሬ እንዲያው ሰይጣን ያለ እድሜ አይቀጥፈኝም ነበር በደሙ እሸፈን ነበር መላእክቱ ይጠብቁኝ ነበር አሁንማ በቃ ጊዜው አልፏል አሉኝ ወደዚህ ስፍራ አመጡኝ በጣም ያስፈራል ቤትዬ ለማስረዳት እንኳን ያስቸግራል ማንንም ወደዚህ እንዲመጣ አልፈልግም ጓደኛዬ ቤትዬ ስለ ቅድስት ድንግል ማርያም ስለ ኪዳነ ምሕረት ለምን አልነገርሽኝም ብዙ ቀን ሲኒማ ስንሄድ አንድ ቀን እንኳን ቤተክርስቲያን እንሂድ ለምን አላልሽኝም ልቤ ያዘነብሽ ተቀየምኩሽ ጓደኛዬ ቤትዬ ምንም እንኳን ባዝነብሽም ሁሌም ጨክኜ አንቺን ማኩረፍ አልችልም ታውቂ የለ መልካም ህይወት ይሁንልሽ አምላክሽ ያሰብሽውን ሁሉ ያሳካልሽ ሁልጊዜ ወድሻለሁ አንዳንድ ቦታ አልነበብ ካለሽ ቀለሙን ያበላሸው የተንጠባጠበውን ባይ ነው ደና ሆኝልኝ አክባሪ እህትሽ ጓደኛሽ ምስጥረኛ ባልንጀራሽ ማኪ ነኝ ከታች ከሲኦል ቤቲ ከንቅልፋ በታላቅ ድንጋጤ ነቃች ህልም ነበር በህልሟ ያነበበችው የማኪ ደብዳቤ ግን በጣም አስደንግጧታል ፊቷ ላይ ላብ ችፍ ብሏል እየተንቀጠቀጠች ስልኳን አንስታ ወደ ማኪ ደወለች ስልኩ ተነሳ ያነሳችው ግን ማኪ አልነበረችም እነ ማኪ ቤት ለቅሶ ይሰማል ጓደኛዬን ማኪን ፈልጌ ነው አለቻቸው እየተርበተበተች ስልኩን ያነሱት እናትም በሲቃ አይ ማኪንማ የመኪና አደጋ ነጠቀኝ ጉልበተኛ ሰይጣን ነጠቀኝ
ለማና ቤት ይባላል አሏት። የቤቲ ሞባይል ከጇ ወደቀ። ማኪና መኪና አደጋ በህልሟ ያነበበችው የማኪ ጥያቄ ይጮህባት ጀመር። ለምን አልነገርሽኝም? ለምን ጓደኛዬ የቤቲዬ እህቴ ባልንጀራዬ ለምን አልነገርሽኝም? ለምን እባካችሁን ለምትወዷቸው ለሶስት ሰዎች በውስጥ መስመር ሼር አድርጉላቸው። መልካም ጊዜ።